ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እግዚአብሔር ሰላሙን ያወርድልን፣ አገራችንን ሰላም ያደርግልን፣ እኛንም ጤናችንን ይጠብቀን፣ ለሞቱትም ነፍስ ይማር፣ ላሉትም ደግሞ እግዚአብሔር በእድሜና በጸጋ ያኑርልን፣ አገራችንን ሰላም ያደርግልን እላለሁ በመግቢያ ላይ። ለቻናሌ አዲስ የሆናችሁ ቪዲዮን ከመጀመሪያ በፊት ለቻናሌ አዲስ የሆናችሁ ላይክ ሰብስክራይብ በማድረግ ወደ ቻናሌ ይቀላቀሉ ላለው የቻናሌ ተከታታዮች ደግሞ ሼር ላይክ እያደረጋችሁ ለምታበረታቱኝ ሁሉ ከልብ ነው ምስጋናዬ። እንግዲህ ዛሬ ለምንድን ነው ዘኑ እንደዚህ ዘነቡ ወይም ደግሞ ዘነበች እንደዚህ እብድ መስላ የመጣችሁ ልትሉ ትችላላችሁ ማለት ነው። እብድ ነው የምመስለዋ? ያው ለነገሩ ካበዱትስ ምን እንሻላለን ማለት ነው። እና ለምን እንደዚህ እንደመጣው እንግዲህ ለምንስ ደግሞ እነዚህን ይዤ እንደቀረብኩኝ ወደ ቪዲዮ እገባለሁኝ። ግን እንደነገርኳችሁ ወደ ቪዲዮ ከመግባቴ በፊት ላይክ ሰብስክራይብ እያደረጋችሁ ወደ ቻናል ተቀላቀሉ እላለሁ። ዛሬ ለምን መጣው? ለምንስ እነዚህን ይዤ መጣሁኝ? ለጸጉሬ መፍትሄ እንድትሰጡኝ ነው ማለት ነው። በጸጉር ስራ ላይ የምትሰሩ ብዙዎቻችሁ አላችሁ። አንዳንዶቻችሁን ተከታትዬ ማድረግ ያለብኝን ነገር አድርጌያለሁ። ግን እኔ ደግሞ መፍትሄ እፈልጋለሁ ማለት ነው። ጸጉሬን ይኸው እንደምታዩት ነው። ይኸው እንደምታዩት ነው እንግዲህ ጸጉሬ ይታያችኋል ብዬ ተስፋ አድርጋለሁኝ። ጸጉሬ እንደምታዩት ነው። እስቲ የምታዩት ልጆች ጸጉሬን በምን አይነት ነገር በምን አይነት መንገድ እንደምታዩት እንግዲህ ያው እሱንም ትነግሩኛላችሁ። እኔ ግን መፍትሄ እፈልጋለሁ። ምንድን ነው ችግርሽ የምትለኝ ከሆነ የምጠቀማቸው ሻምፖዎች እነዚህ ናቸው። ይሄ እስከነ ሻምፖ እስከነ ኮንዲሽነሩ ነው ማለት ነው የምጠቀመው። ይሄንን እጠቀመዋለሁ። ይሄ ተስማምቶኝ ነበረ። ይሄ በጣም አሪፍ ነው። እናም ደግሞ በጣም በቃ ለጸጉሬ መጀመሪያ ላይ የምጠቀማቸው የዚህኛውን ኮንዲሽነር እጠቀም ነበረ። ይሄ አሁን ሻምፖ ነው። እኔ የምጠቀማቸው ሻምፖዎች እስከነ ኮንዲሽነራቸው አንድ አይነቶች ነው ማለት ነው። ኮንዲሽነሩ ሌላ ወይም ደግሞ ሻምፖ ሌላ አይደለም የምጠቀመው፣ ይሄ ነው ሻምፖ። ከዛ ደግሞ ይሄ አሁን ነው በቅርብ ነው አንዴ ብቻ ነው የታጠብኩበት። ይሄንን ቀይር ያለው አሁን ማለት ነው። እነዚህም በጊዜው ለሰዓቱ ስላላገኘውኝ ይሄንን ቀይር ያለውኝ። ይሄ ገና አንደኛው ነው እንግዲህ ያው አንድ ብዬ ጀምር ያለውኝ። አሁን ተመልሼ ስታጠብና ስጠቀመው ጥቅሙን ላውቅ እችላለሁ ማለት ነው። እስቲ እናንተ ጥቅሙን የምታውቁ ሰዎች ትነግሩኛላችሁ። ስለ ጸጉር የምትሰሩ ሰዎች ብዙዎቻችሁ አላችሁ ተስፋ አደርጋለሁ። በእውነት ይሄኛው በጣም ተስማሚ ነው። እኔ ተስማምቶኛል፣ ለእናንተ ደግሞ አላቅም። በነገራችን ላይ ሻምፑ ስንጠቀም ያው ሁለት ሶስት ጊዜ መታጠብ የለብንም። ሁለት ሶስት ጊዜ በምንታጠብ ሰዓት ይሄ ጸጉራችንን ቆዳውን እንትኑን በቃ እንትን ይልብናል ማለት ነው። የጭንቅላታችንን እንትን ወዙንም እንትኑንም ይወስድብናል ማለት ነው፣ ስንታጠበበት ደጋግመን ማለት ነው። ጸጉሬ ይኸው እንደምታዩት ነው እንግዲህ ያው ላሳያችሁ ብዬ ነው እንደዚህ እብድ መስዬ የመጣውላችሁ ማለት ነው። እኔ ችግሬ ምንድን ነው? አሁን ደግሞ ምንድን ነው ቅባት ደግሞ የምጠቀመው ይሄኛው ነው ማለት ነው። ከመታጠቤ በፊት እቀባዋለሁኝ። ጫፉንም ጥግብ አድርጌ ነው ቀብቼ የምጠቀመው ማለት ነው። ከመታጠቤ በፊትም ታጥቤም ስነሳ የምጠቀመው ይሄ ነው። ሌላ ነገር ምንም አይነት ነገር አልጠቀምም ማለት ነው። እኔ ግን ችግሬ ምንድን ነው አሁን ጸጉሬ ሳበጥረው አንደኛ እንትን ይላል፣ ይነቃቀላል። በቁመቱ ነው የሚነቃቀለው ማለት ነው። ሁለተኛ ደግሞ ይሄ እዚህ ስር ስር ያለው ጸጉሬ በጣም እንትን ይልብኛል ማለት ነው። በቃ ይሰባበራል። በጣም እንትን አይልም፣ የእድገቱ ሁኔታ እንትን አይልም ማለት ነው። በነገራችን ላይ ጸጉሬ መጀመሪያ ላይ የምጠቀመው ሻምፖ ስቀይር በጣም አሪፍ ሆኖልኝ ነበረ፣ ይሄኛው ማለት ነው። ከዚህ ቅባት ጋራ በጣም አሪፍ ሆኖልኝ ነበር። አሁን ይሄንን ስጠቀም ነው ይሄንን አጥቼ ይሄን ስጠቀም ነው እንግዲህ እንደዛ ያደረገኝ ማለት ነው። እኔ በነገራችን ላይ አንድ ሻምፖ ይዤ አልቀመጥም። ጸጉሬ ደግሞ በጣም ጫፉ በቃ ምንም ባደርግበት እንኳን እንትን አይልልኝም፣ በቃ ይነቀላል። በጣም የመነቀል ባህሪ ያለው የሚነቀለው ደግሞ በቁመቱ ነው ማለት ነው። ይኸው እንደምታዩት ነው፣ በጣም ነው የሚነቀለው። ጫፍ ጫፉ ደግሞ ምንም ብቀባው እንኳን እንትን አይልም፣ አገኘው አይልም ማለት ነው። እውነቴን ነው የምላችሁ፣ በጣም ተቸግሬ ነው ወደ እናንተ የመጣሁት። እንግዲህ ስለ ጸጉር የምታውቁ ብዙዎቻችሁ አላችሁ፣ የምትሰሩም አላችሁ። ግን እኔ የምፈልገው በእውነት ካለኝ ጊዜና ካለኝ እንትን አንጻር እኔ የምፈልገው ምንድን ነው
የሚቀቀሉ ነገሮችን ቀቅዬ ውሃ ነገሮችን የምጠቀመው በጣም ሲምፕል የሆነ ነገር ነው። ፈጭቶ አዘጋጅቶ ምናምን ነገር ምንም ሊመቸኝ አልቻለም። ለዛ ነው ያልተጠቀምኩት። ብዙም ተጠቅሜ አይደለም እንግዲህ ስለ ፀጉሬ ችግር እያወራሁ ያለሁት ማለት ነው። ተጠቅሜ ባወራ ኖሮ ጥሩ ነበረ፣ ግን ለመጠቀሙ ብዙም ጊዜ አላገኘውም ማለት ነው። እና አሁን ይሄንን ነበረ የምጠቀመው ቅባት ጨርሻለሁኝ። አሁን ይሄንን ስለጨረስኩኝ እንትን ገዛ። እሺ ውዶችዬ፣ እያወራሁ እያለሁ በአጋጣሚ እንትን አለብኝ ማለት ነው፣ ተቋረጠብኝ። ያው ስልኬ ፉል ብሎብኝ ነው። እና እንግዲህ ያው እንደነገርኳችሁ መፍትሄ ነው የምፈልገው ማለት ነው። እኔ አንደኛ የምፈልገው ለዚህ ለጫፉ ምን ላድርግለት ልስልስ እንዲል ማለት ነው። ልስልስ ያለ ፀጉር እንዲሆንልኝ ይሄ ጫፍ ጫፉ ውስጡ ይሄው እንደምታዩት ልስልስ ያለ ነው። በጣም አሪፍ እንትን የያዘው በጣም አሪፍ እንደዚህ ይሄ እንትኑ ውስጡ ሰላም ነው ማለት ነው። እና ምን አይነት እንትን እንደሚኖረው ይሄን ጫፉን ምን አድርጌ እንደ በቃ ልስልስ እንዲልልኝ ከእናንተ መፍትሄ ይፈልጋለሁ። እንግዲህ ይሄ ጥሩ ነው የምትሉ ብዙዎቻችሁ አላችሁ። ኮኮናት ኦርጋኒክ ቨርጅን ኤክስትራ በጣም ጥሩ ነው የምትሉ አላችሁ። እኔ ግን ለመሞከር እችን ትንሿን ገዝቻለሁ። ከዛ ግን ሞክሬ ከተመቸኝ እሱን እቀጥላለሁ ማለት ነው። ይሄንን አቆማለሁ። ይሄ ግን የምጠቀመው በጣም ጥሩ ነው። ያው ያለሰልሳለ ፀጉር ግን ጫፉን በቃ ጫፉን ለማብሰል አልቻልኩም። በጣም እንትን ይላል፣ አይለሰልስልኝም። አሁን የምጠቀመው ደግሞ አንዴን የተጠቀምኩት ይሄንን ነው። ሻምፖ የገዛሁት ይሄንን ነው ገዝቼ የመጣሁት ማለት ነው። እንግዲህ ይሄን የተገዛልኝ እሱን ነው የምጠቀመው። ግን ይሄኛው ደግሞ ኮንዲሽነር ነው። አሁን እየተጠቀምኩ ያለሁት ኮንዲሽነር ይሄ ነው። ስጨርስ የምጠቀመው ኮንዲሽነር ይሄ ነው ማለት ነው። ይሄ ከኮንዲሽነር ጋር አልመጣልኝም እና ይሄንን እላችኋለሁ። ውድና የተከበራችሁ የቻናሌ ተከታታዮች እንግዲህ መፍትሄ ከእናንተ እንደማገኝ ተስፋ አለኝ። ሰላማችሁ ይብዛልኝ። ስላገኘኋችሁ እንግዲህ ሀሳቤን ስላጋረባችሁ በጣም በደስታ ነው። እናንተም ደግሞ ሀሳብ አስተያየት ካላችሁ ሀሳባችሁን አስፍሩልኝ። ያው አንድ ሰው ከአንድ ሰው ይሻላል። አንድ ሰው የበለጠውን የሚያውቅበት ቦታ፣ አሁን ለምሳሌ አንድ ነገር እኔ የምሰራ ከሆነ ስለዛ ነገር ገብቶኝ ነው እዚህ ጋር ለሰው ማስተላልፈው ማለት ነው። ስለዚህ የገባችሁ ያወቃችሁና እውቀቱን ያላችሁ እናንተን በክብር እጠይቃለሁኝ። መፍትሄውን አስቀምጡልኝ ስለ ፀጉር የምትሰሩ እንዲሁም ደግሞ ተጠቅማችሁ ውጤታማ የሆናችሁ መልእክት አስቀምጡልኝ። በዛ መልእክት መሰረት ግን ቀለል ያለ መሆን አለበት ማለት ነው። እውነቴን ነው የምላችሁ፣ ቀለል ያለ መሆን አለበት። ጊዜ ስለሌለኝ ነው፣ በጣም ይቅርታ ማለት ነው። እና እንግዲህ ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ከወደዳችሁት ላይክ፣ ሰብስክራይብ፣ ላይክ ኮመንት አስቀምጡልኝ። ሼር ማድረግም የምትችሉ ሼር አድርጉልኝ እና መፍትሄ ፈልጉልኝ ለፀጉሬ። እና ደግሞ ሰላማችሁ ይብዛልን፣ የሀገራችንን ሰላም ያብዛልን። ቸሩ አምላኬ ሆይ ይጠብቀን ሁላችንንም በያለንበት፣ የተራበ በልቶ የተጠማ ጠጥቶ የታረዘ ለብሶ ሀገራችን ሰላም ሆና እኛም በሀገራችን ላይ በሰላም የምንኖርበት ያደርግልን እላለሁ። እንግዲህ ፀጉር ይሄንን ይመስላል። መልካሙን ሁሉ ተመኝቻለሁ። ባይ ባይ። ወዳችኋለሁ፣ አከብራችኋለሁ። እስከ መጨረሻው ሰላማችሁ ይብዛልኝ። ባይ ባይ።